በጣም አመሰግናለሁ እንደምን አላችሁ? ሁላችሁም ክቡራንና ክቡራት ከዞንም የመጣችሁ እዚሁም ያላችሁ የከተማችን ነዋሪዎች አማራሮች እንደየማረጋችሁ ሁላችሁንም በድጋሚ እንኳን ደህና መጣችሁ ማለት ፈልጋለሁ። እኔም ታውቃለሁ የሰላምና ልማት ማህበር ከተመሰረተ አሁን 3ኛ አመቱን ይዟል። ገና ጀማሪ ልማት ማህበር ነው። ከተጀመረ ጀምሮ በርካታ ስራዎችን ሰርቷል። የመጀመሪያው ስራው ሰባዊ ድጋፍ ነበር ሲያደርግ የነበረው። በዚህ ባጣዬ አጋጣሚ ሆኖ ከተመሰረተን ከአንድ ወር በኋላ ነው ችግሩ የተፈጠረው። በርካታ የሰባዊ ድጋፎችን እዚህም አካባቢ ለነበሩ በአጎራባች ቀበሌዎችም ለነበሩ በርግቢ ለነበሩ እስከ መሃል ሜዳ ለሄዱት ድጋፎችን ስናደርግ ነበረ። የሰባዊ ድጋፋችን ሳይቋረጥ በደብረ ብርሃን ተፈናቅለው ከወለጋ ተፈናቅለው ለመጡ ወገኖቻችን እንደዚሁ ባለፈው አመት ብቻ ከ9 ሚሊዮን ብር በላይ ወጪ አድርገን ድጋፍ አድርገናል። ከወለጋ ተፈናቅለው ለመጡ ወገኖቻችን በጦርነት ጊዜ ሰላም ለሚያስከብሩ ሚሊሻዎች ወጣቶች ለነሱም እንደዚሁ ከ2 ሚሊዮን ብር በላይ ወጪ አድርገን ድጋፍ አድርገናል። ሰላም ለሚያስከብሩ ከመንግስት አማራሮች ጋር በመተባበር እንደዚሁም የልማት ስራዎች ላይ ብዙ ስራዎችን ሰርተናል። በትምህርት ቤት ሆስፒታል በተለይ በደብረ ብርሃን ሆስፒታል ብዙ ድጋፎችን አድርገናል። ከ3.4 ሚሊዮን ብር በላይ ወጪ አድርገናል ለዛው። ከዛ ወደ አጣዬና አካባቢ መልሶ ግንባታ ነው ስምሪት ያደረግነው። እንደምታውቁት ባለፈው በካራቆሬና በቆርሜዳ በካራቆሬ 31 ቤት በቆርሜዳ ደግሞ 20 ቤት የጭቃ ቤቶችን ግምታቸው 12.5 ሚሊዮን ብር ሆነ። በአጠቃላይ 51 ቤቶችን ገንብተን ለተገልጋዮች አስረክበናል። በሁለተኛው ዙር ደግሞ ያጣዬ መልሶ ግንባታ ነው። የካራቆሬና የቆርሜዳ ቤቶች ግንባታ ከ80% በላይ የሚሆነው ግንባታ የተገነባው ሀገር ውስጥ በተሰበሰበ ሀብት ነው። 20%ቱን ብቻ አውሮፓ የሚኖሩ ሰዎች የደገፉን ነው። ከዛ ውጪ በአጣዬ ስም በእናንተ ስም ጎፈንድሚ ከፍተን አሜሪካን ሀገር ይህንን የሚያስተባብሩ ኮሚቴዎች አዋቅረን ሸዋሰማ ኢንተርናሽናል ሰፖርት ኮሚቴ የሚባል አዋቅረን ቦርድ ሰይሞ ደብዳቤ ተጽፎላቸው አሜሪካን ሀገር ብራንች ሆኖ ሸዋሰማ በአትላንታ ጆርጂያ ተከፍቶ ከታክስ ነጻ ተደርጎ የሸዋሰማ ማህበር በአሜሪካን ስቴት ዲፓርትመንት ትሬዥሪው ፍቃድ አግኝቶ እንቅስቃሴ እንዲያደርግ ተደርጓል። አስተባባሪዎቹ አቶ ሙልጌታ ዘለቀ ጆርጂያ፣ አቶ ሀብታሙ የሽድምበር እና አቶ አብርሃም ታመነ የሚባሉ 3 ወንድሞቻችን በእነሱ አማካኝነት ጎፈንድሚ አካውንት ከፍተን በጎፈንድሚው $100,000 በላይ ሰብስበናል በአጣዬ መልሶ ግንባታ ስም። እንደዚሁም ዋሽንግተን ዲሲ ኮንሰርት አዘጋጅተን በኮንሰርቱ ደግሞ ወደ ናቴሌቶን በጋራ ጨምሮ $120,000 ሰብስበናል። በአጠቃላይ $220,000 በእናንተ ስም ሰብስበናል። አጋጣሚ ሆኖ ከአሜሪካም ከስዊዘርላንድም የመጡ ደጋፊዎቻችን አሉ፣ እዚህ መሃላችሁ ናቸው። በዚያ አጋጣሚ እነሱንም አመስገን ወዳለሁ። እንግዲህ በዚህ ገንዘብ ይህ ገንዘብ ከተሰበሰበ በኋላ ላጣዬ መልሶ ግንባታ የመጣው ገንዘብ ላጣዬ መልሶ ግንባታ መዋል አለበት ብለን በተለቀቀው ገንዘብ አጠቃላይ በወቅቱ ምንዛሬ ወደ 11.5 ሚሊዮን ብር አካባቢ ነበር። ጨምረን በድምሩ 12.4 ሚሊዮን ብር ወጪ በማድረግ 15 የብሎኬት ቤቶችን በአጣዬ ከተማ አስተዳደር ገንብተን ዛሬ ለምርቃት አብቅተናል። እናንኳ ደስ ያላችሁ። መቼም ሪፖርት መሆኑ ላይቀር ትንሽ መረጃዎችን ብሰጣችሁ ደስ ይለኛል። ይሄንን ገንዘብ ያወጣ ነው ቤቱን ለሚገነቡ ኮንትራክተሮች ጨረታ አውጥተን አጫርተን ለአንድ ቤት 157,000 ብር የእጅ ዋጋ ለኮንትራክተሮቹ ከፍለን በአጠቃላይ ለ15 ቤቶች 2,355,000 ለኮንትራክተሮች ብቻ ከፍለናል። ከዚህ በተጨማሪ ብረት እና ሚስማር 1,650,000 ወጪ አድርገናል። ለሲሚንቶ በጣም በከፍተኛ ትግል ወደ 1670 ኩንታል ሲሚንቶ ነው
ከድሬዳዋ ጭምር ናስጫነው 1,586,500 ብር ወጪ አድርገናል። በዚህ አጋጣሚ በሲሚንቶ ችግር ላይ በነበርንበት ሰዓት ዞን ቅድሚያ ላጣየ በማለት ሲሚንቶ ሁለት ጊዜ ሰጥቶናል። ዞናችንንም አመስግኖልን በዚህ አጋጣሚ ያው ገስተንም ቢሆን ማለት ነው ቅድሚያ ከግለሰቦች ጭምር ነጥቆ እኛ ቅድሚያ እንድናገኝ አድርጓል። ስለዚህ ዞኑ ላጣየ ትኩረት እንደሚሰጥ ያሳያል። አሸዋ ከዚሁም ቢሆን 1,076,625 ብር ብሎኬት 5700 ብሎኬት ነው የገዛነው። ከአዲስ አበባም ከደብረ ብርሃንም ጭነናል 899,500 ብር ወጪ አድርገናል። ቆርቆሮ 650,100 አውጥተናል። ቀለም ከነ ባለሙያው 408,804 ብር ከ51 ሳንቲም። የግንብ ድንጋይ ከዚሁ 319,580። አጠቃላይ የእንጨት ግዢ 155,320። ሰሌክት 145,600። ሞራሌ 194,403። ጠጠር 225,500። ኮንሰልተንት የቀጠርነው ኢንጂነር እና ባለሙያ 184,000። ጂፕሰም 113,100። የመብራት ገመድ 105,000። ጣውላ 72,800 እያለ ዝርዝሩን ሁሉንም ማንበብ አይጠበቅብኝም። የመኪና ክራይ ብዙ የወሰደብን የሲሚንቶም የቆርቆሮም ከድሬዳዋ ሁሉ ጭምር ስናስጭን ስንለነበረ 773,340 ብር እያለ እስከ ትንሿ ቦንዳ የገዛንበት 7200 ብር በአጠቃላይ 12,395,177 ብር ከ51 ሳንቲም ወጪ አድርገን እነዚህን ቤቶች እዚህ አድርሰናል። እንኳን ደስ ያላችሁ። በአሜሪካን ያላችሁ ወንድሞቻችን በሙሉ አስተባባሪ ኮሚቴዎች የደገፋችሁን በጎፈንድሚ እኛን አምናችሁ ገንዘባችሁን የሰጣችሁን ዛሬ የሰጣችሁት ገንዘብ የልጆች ማደጊያ፣ የአዛውንቶች ማረፊያ፣ የብሎኬት ቤት እያንዳንዱ ቤት 67 ካሬ ላይ ያረፈ ሁለት መኝታ ቤት ያለው ሰፊ ሳሎን ያለው ቤት ገንብታችሁ ለወገኖቻችሁ ዛሬ ያስመረቃችሁ ናችሁና በአሜሪካ ያላችሁ፣ በአውሮፓ ያላችሁ፣ በካናዳ፣ በስዊዘርላንድ ያላችሁ፣ በስዊድን ያላችሁ ወገኖቻችን የደገፋችሁን በዚያ አጋጣሚ እንኳን ደስ ያላችሁ ማለት ወዳለሁ። ይሄንን እድል ካገኘሁ አይቀር አጣዬ አሁንም ድጋፍ ይፈልጋል። ይሄኛው መልእክት ደግሞ የፕሬዝዳንታችን የዶክተር ደረጀ ተክለማርያም ነው። ችግር ገጥሞት ነው ዛሬ ያልተገኘው። በኋላ ምክትል ፕሬዝዳንቱ ሐሳብ ይሰጣሉ። አቶ ጸሐይ ጽድቅ ቤተማርያም ይባላሉ። እሳቸውም ከአሜሪካ መጥተው የዋል ተመለሱ ማጣየን ሳልገነባል መለስም ብለው ፕሬዝዳንታችን እንዳሉን በኤፍራታ ግድም ልዩ ልዩ ቀበሌዎች በጀውሃም በየለንም በገጠር ቀበሌዎች ብዙ ቤቶች አሁንም አልተሰሩም። እነሱንም ለመደገፍ አጣየንም እንደገና ሁሉንም ቤቶች ለመገንባትና ወደ ቤተሰቦቻቸው ቤታቸው እንዲገቡ ለማድረግ በአለም ያላችሁ ወገኖቻችን አሁንም ድጋፋችሁን ተጠናክሮ እንዲቀጥል በዚህ አጋጣሚ ጥሪያችንን አስተላልፋለን። ከሁሉም በላይ ደግሞ መንግስት ወገኖቻችን እንዲቋቋሙ ቤታቸው እንዲገነባ የበኩሉን ድርሻ እንዲወጣ መልእክት አስተላልፈልን። እኛ ሁሉ ግዜም ከሸዋ ህዝብ ጎን ነን፣ ከጎናችሁ ነን፣ ድጋፋችንን አጠናክረን እንቀጥላለን። እግዚአብሔር ያክብርልን።